መግቢያው ላይ እንደነገርናችሁ ለዛሬ አደፍርስ የተሰኘው መጽሐፍ ነው ይዘን የተገኘ ነው አስራ አንደኛው ምዕራፍ ላይ እስኪን ጀመር አቶ ጥሶ ደብረ ሲና ከወረዱ ጀምሮ እንደ ልማድ አድርገው ትራት ከበሉ በኋላ ጠለላ ወጥተው ቁጭላሉ በዚህን ጊዜ ነው ከአደፍርስና ከጺዮኔ ከሌሎችም ሰዎች ጋር ስለ ልዩ ልዩ ነገሮች የሚያወጉት ስለ ባህል ትንሽ ትንሽ ሃይ መሰረት የገባይ መስሎኝ ለበላይ ላስረዳው ብሞክር ዛሬ ድንግርግር አለኝ ልማድ ወግ ቅርስ በጠቅላላው ባህል ይባላሉ ብለኸኛል አዋ ብየሻለሁ ይላሉ አቶ ጥሶ ለልጃቸው ለፍሬዋ ልማድ ስንል ጥሩ ልማድ መጥፎ ልማድ እንዳለ ነግረኸኛል የስምንትና የዘጠኝ ዓመት ልጃገረዶች ለባል መስጠት ራስ ምታት ውጋት ሲይዘን በጋለ ብረት መተኰስ በታመምን በተጨንቅን ጊዜ እዛር ፈረስ መጽሐፍ ገላጭ ሞራና ስኒ ተመልካች ጠጠርጣይ ጭል የመች ዘንድ መሄድና እወቅልን ማለት በየበዓላቱ በመስቀል ወሰራ ዶሮና ዳለቻ በግ በጥር ዛጎልማ በዚያ ላይ ለጠቋር እያሉ ከለድማ ፍየል አራት አሻል በግ ዋላ በግ ጣዝማ ካላረዱን በሽታና ማእት ይመጣል ብሎ ማመን እኔ የነገርኩሽን ነው መልሰሽ ለእኔው የምትደግሚ ያልገባሽ እንዳለ ይልቅ ብንነጋገርበት አይሻልም እኩን ያልገባይ ጥሩ ልማድ ጥሩ ወግ ጥሩ ቅርስ የምንላቸው የቶቹ ናቸው ከልማድም ከወግም ከቅርስም ብዙ ልዩ ልዩ አይነቶች አሉ ለምሳሌ ብዙ ዘመን ሲሰራበት የኖረ የሰው ንብረትን የማክበር ልማድ አለን የራሳችንን አናስነካ የሰውም አንፈልግ ይህን አክብሮታችንን የሚያስከብር መብታችንን የሚጠብቅ የስልጣንና የበላይነት ልማድ አለን ምማለት ነው እንግዲህ ስልጣንን የማክበርና በላይነትን የምታዘዝ ልማድ አለን ማለት ነው በቤተሰብ ውስጥ አንድነት ጸንቶ የሚኖረው በአባት ስልጣንና በላይነት ነው ለምሳሌ የአባት ስልጣን ከተሻረ የአባት የበላይነት ተወዳዳሪና ተቀናቃይ ከገጠመው አንድ የነበረው ቤተሰብ ይበታተናል ማለት ነው ከዚህም ሌላ ቤተ ክህነት የሃይማኖት ስልጣን መንግስት ለሰላማዊ ኑሮ ዋስትና የሚበጅ የሹማምንት ስልጣንና የበላይነት አላቸው እዚህ ላይ የመንግስትንና የቤተ ክህነትን ስልጣን መለየት አልገባኝም ከዚህ ቀደም ደጋግሜ እንደነገርኩሽ ኢትዮጵያ የምታምነው በሰማያዊና በምድራዊ በመንፈሳዊና በሥጋዊ ኃይል በጎለበተ እንደ ሰለሞን ባለ መሪ ነው ለዚህ ነው አርማችንም ሞአንበሳ አንበሳ ዘእም ነገደ ይሁዳ የሚለው ስለዚህ እስከ ቅርብ ጊዜ ድረስ የቤተ ክህነታችን ሥልጣን በግብፃውያን ተይዞ ስለ ነበረ በእውነትም የመንግሥቱና የቤተ ክህነቱ ሥልጣን እሁለት የተከፈሉ መስለው ነበር ዛሬ ግን ሁለቱ ሥልጣናት አንድ ሆነዋል የኢትዮጵያ መሪ ለመጀመሪያ ጊዜ ቤተ ክህነትን በውጭ ሥልጣን ሥር ከማዋል አድኖ በራሷ ሥልጣን ሥር እንድትኖር አድርጓታል ኢትዮጵያዊ ስልጣን ይመራታል ማለት ነው እንግዲህ እንዲያ ከሆነ ዘንድ ደግሞ ማንኛውም ነዋሪ ነው የምንለው የሀገር መታወቂያ ሳይንሱም ሆነ ሃይማኖቱም ፍልስፍናውም ሆነ ኪነቱ ከልማዱ ከወጉና ከቅሪቶቹ ጋር በመዋሃድ በመሪው ስብእና ድሮ ከዚያም እያንጸባረቀ መታየት ይኖርበታል ማለት ነው ይገባሻል ግን አዋው ይገባኛል ንጉሥ ከፕሬዝዳንት ከጠቅላይ ሚኒስትር ይለያል ብዬ አስረዳው ሽ ልሻል ይለኛል አዎ እንግዲህ ንጉስ የእነዚህን ሁሉ ጥሩ ነገሮች ማንጸባረቂያ ከሆነ የቤተ ክህነቱም ጥሩ ነገሮች ማንጸባረቂያ ነው ማለት ነው እና በዚህ መሰረት የቤተ ክህነት ነዋሪ ስልጣን በንጉሱም ስለሚገለጽ ከምድራዊ ስልጣኑ ጋር ተዋህዶ አንዱ ሆኗል ማለት ነው ስልጣን ውስጥ በግብፃውያን ቢሆኑ ሁለቱ ስልጣኖች ይኖሩ ነበር ማለት ነው እንዴታ አታውቂም እንዴ ከታሪክ ጽናትሽ በእናጼ ዮሐንስ አጼ ቴዎድሮስ አጼ ሚኒሊ ጊዜ ሁሉ ሳይቀር ስንት ፍጅት ነበረው ወዳጅ እሺ ስለ ጥሮቹ ልማዶች ነበር የምትገልጽልኝ ሌሎች ደግሞ ጥሩ የምትላቸው እንዴት ያሉ ናቸው ተሰብስቦ የመወያየት የመመካከር ልማድ አለን በሸጎ በድር እንደምታዩ በህብረት የመስራት ልማድ አለን በወንፈል በጊሶ በደቦ እንደምታዩ አብሮ የመብላት የመጠጣት የመዝፈን የመጫወት ልማድ አለን በማኅበር በሰርግ በየበዓላቱ ሲደረግ እንደምታዩ የሰው ስብዕናው ትልቅነት የሚገለጽባቸው ልዩ ልዩ ልማዶች አሉን ገላ በልጅነታችን ክርስትና ስንነሳ የሐዋርያቱን ስም እንሰጣለን ስንሰርግ በተክሊል ወስጋ ወደሙ እናገባለን ስንሞት እንደ ውሻ ሬሳ መወርወር ሳይሆን ሲሆን ጉዞ ፍታት ሳይሆንም አንደዬ የተፈተን የመጨረሻ ክብርን እናገኛለን እሺ ለጊዜው ስለ ልማድ ይበቃኛል ወግ ከምንላቸው ጥቂት ብጠቅስልኝ ኦ ብዙ ብዙ ወግ አለን ስለ ሰላም ታሰጣጥ ስለ አበላል የሴት የወንዱ ተለይቱ ለምሳሌ ሴት ልጅ ከፍታ መቀመጥ የለባትም ስላለባበስ ከነጠላ እንኳን ያቅም ወንድ በቀኙ ሴት በግረዋ ነው የምታጣፋው ስለ ደግሞ እንዴ እሺ ስለ ቅርስ ደግሞ በልብስ በኩል ባለ ወርቅ ጥብጣብ ካባ ለአንቃ ጎፈር ለምድ እጀ ጠባብ ልዩ ልዩ የበቅሎ ቃዎች በየ የግብርና ቃ በየ አይነቱ የሙዚቃ ቃ በየ አይነቱ ዋሽን ትንቤልታ ክራር በገና የቤት አሰራር ቤተ ንጉሥ ሰቀላ የምስሉ አይነት የሀውልቱ አይነት ምን አለፋሽ ብቻ ከየ አይነቱ አለ። እኔ ም አባዬ እነዚህ የዘረዘርካቸው ሁሉ በእርግጥ ከሌሎች ሰልጥነናል ከሚሉት አገሮች እኩል ሊያስብሉን ይችላሉ አረ ካልሽስ የምንበልጥባቸውም አይጠፉ ብቻ ቢሆንም አው መሰረታችን የጸና ስለሆነ እኩል ነንም ብንል የሚያዛፍረን አይደለም ሕንጻው ታንጾ እስኪያልቅ ብዙ ጊዜ ይፈጅ ይሆናል ከታነጸ በኋላ ግን እንደ ግሪኮች እንደ ሮማውያን ሕንጻዎቹ መፈራረስ እንደማያስፈራቸው ተማመናለሁ በተለይ ስሜት በሚገለጽባቸው ነገሮች ወደ ኋላ የቀረን አይመስልህም በመሳቅ በማልቀስ በማዛጋት በማስነጠስ በቡጢ በዱላ በዘፈን በጭፈራ ነው መቸም ስሜት የሚገለጸው እኛ ኢትዮጵያውያን በእነዚህ ነገሮች ወደ ኋላ ቀርተናል ብትኛ አይገባኝም ሻባዬ ግን በእውነት በእውነት ከአንጀት ነው የምታምኑ በኢትዮጵያ ትልቅነት እንዴታ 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 አንቺም እንድታምኛሻል እንጂ ያልገባሽን እየጠየቅሽ መረዳት ስድብን በጣልያንኛ ፍቅርን ማላን በፈረንሳይኛ ቴክኖሎጂን በእንግሊዝኛ ካልተናገርን ትልቅ ላንባል ይሆን እንዴ ባክሽ ፍሬዋ አይሆንም እንዴ ኋላ ቀስ እያሽ እንጂ አይኔ ኩ የሚገርመኝ ሀገርህንና መንግሥትህን እስከዚህ የምትወደው ምን ኖሮህ ነው ሀገሬን ለምትልበት መሬት መንግሥቴን ለምትልበት እስከዚህ ትልቅ ሹመት የለህ በጣም ነው ኩ የሚገርመኝ ፍሬዋ ስትጅ ታውቂዋለሽ አየሽ እኔ አንቺ አሁን የጠየቅሽውን ሁሉ አላጣሁትም አዎ እንድታውቂው ያሻል እኔ አባትሽ አገሬን ወዳለሁ የምልበት ብዙ ርስት አለኝ አባዬ ከአንዱ ቦታ ወደ ሌላው አፍንጫዬን አየር ላይ ሰቅዬ እግሬ ሳይፈራ ሙሉ ለሙሉ የተራመድኩበት ሁሉ ርስቴ ነው ሹመትም ስላልሽው ያያስኩትን ለጤና ያደርግልኝ የሚል አንጀት ባይኖረ ኖሮ አቅሜ የሚፈቅደውን ሹመት መንግሥት አያሳጣኝም። ብቻ ባ ያለህ ነገር አንተ አዳም ጭፍሬዋ ሀገርና መንግሥት ርስትና ሹመት ብቻ አይደለም ርስትና ሹመትስ የትም ቢሄዱ ማንም ቢገዛ አይታጣም ሀገርና መንግሥት አለኝ የሚያሰኙ ልማድ ወግ ቅርስ ሌሎችም የጠቀስናቸው ባህሎች በሰው ላይ አድረው ውህደታቸው ደም ትከሻ ክብደስ ያመጣ ነው አለዚያ ሀገረቢስ ወይም ውቃ በቢስነሽ እንጂ ባለ ሀገር ባለ መንግሥት አደለሽም አሁንም አሁንም ከዳኛቸው ወርቁ አደፍርስ መጽሐፍ ላይ ምዕራፍ ሰባት ደብረ ሲና ከሰነባበቱ በኋላ አደፍርስ አጎቱ ወደሚያስችሉበት ፍርድ ቤት እየሄደ ከየነገርተኞቹ ጋር መወያየት ይጀምራል ነገርተኞቹም የዋናው ዳኛ የእህት ልጅ መሆኑን እየሰሙ ቀስ በቀስ ይጠጉታል ከበብ ከበብ ያደርጉታል ጉዳያቸውንም ያማክሩታል እስካመጣው ድረስ የዩኒቨርስቲ ትምህርቱን ከወር በላይ የተመሳሰለ የተወሳሰበ የማይበጠስ የነገር ውጣ ውረድ ያዳምጣል እየሰለቸውና እያናደደውም ይሄዳል የእያንዳንዱ ሰው ተረክ ለሁሉም የሚበጅ ምክር ለመስጠት ያቅዳል አንድ ቀን ቀደም ብሎ ፍርድ ቤት ይሻገርና ነገርተኞቹ መካከል ገብቶ በጠቅላላውና በመሰረቱ የተሳሳቱትን ማድረግም የሚገባቸውን ለወደፊት እያብራራ ይጀምራል የምትሉት ሁሉ ይገባኛል ነገር ግን እንዲህ ያለው ችግራችን ሊወገድ የሚችለው አንድ ሙግት ሁለት ሙግት በመርታት አይደለም ዛሬ አንተ ሚስትህን ረታህት ወይም እሷ አረታህ ብትገባ ዋጋ የለውም ሌሎች ደግሞ እንደ እናንተ ተፋተው ይመጣሉ የፍርድ ቤቱን ግቢ ይሞሉታል ስለዚህ በመሠረቱ አንድን ነገር ከምንጩ መመርመር ይኖርብናል መጀመሪያ ውሃን ከምንጩ ነገርን ከስሩ እንደሚባለው ነገርን ከስሩ ውሃ ከጥሩ ነው የሚባል ያርሙታል አሁን እንደ ነው እንደሚባለው እስኪ ለመነሻ ያህል የቤተሰብን አቋም ያፋለሱትን አንዳንድ መሰረታዊ ጥያቄዎችን ጠይቅ አንደኛ በከተማና በገጠር ሸርሙጦች ለምን ይበዛሉ ቀላል ኑሮ ስላገኙ ነዋ ይላል አንዱ ነገርተኛ አደፍርስ ነገሩን ሳይጨርስ አደለም አደለም መልሱ እሱ አደለም መልሱን በኋላ እንሰጣለን እንዴትስ ለመቀነስ ይቻላል ሁለተኛው ጥያቄ ነው ወደ ያገራቸው በመመለስ ስራ ቤት ማቋቋም ይለዋል አንደኛው ነገርተኛ ለመልሱ አትጣደፍ መልሱን እኔ የሰጣችኋሉ አትቸኩል የሽማግሌና የአሮጊት ፊት ለምን እየበዛ ይሄዳል ሶስተኛው ጥያቄ ሳይጣጣሙ እየቀሩ አንዱ ነገርተኛ ቀጠለ የወንዱ ወይም የሴቷ የዝሙት ፍላጎት ባለመብረዱ ሌላኛው ቀጠለ ሴቱም ወንዱ ወጣት እየፈለጉ አትቸኩሉ? የወጣቶችስ የጋብቻን ፍራቻ በምን ምክንያት ሊፈጠር ቻለ አራተኛው ጥያቄ ነው ልቡ አላቅሙ እየተመኘ የቤተሰብን ኃላፊነት የሚችል ልብ ስለሌለው ነዋ የስምንተኛው ሸሃ ሙቱ የፈሰሰ ትውልድ ስለሆነ እንዴት ስለ ይቻላል እሺ አምስተኛ ጥያቄ ለአንድዬ በመጠለይ የሃይማኖት ትምህርት በማስተማር ሽማግሌዎቹ መልካም አርአያ በማሳየት ይመልሳሉ ነገርተኞቹ ላይ የራሳቸው አብዛኛው ሰው ለምን ውቃ አብ ራቀው ሆነ ስድስተኛው ጥያቄ ጠባቂ መልአኩ ስለ ራቀ ተንኮለኛና ራስ ወዳድ ስለሆነ እንዴትስ ራሱን አውቆ የተሻለ ኑሮ ለመኖር ይችላል የመጨረሻው ጥያቄ ነው ምን ይላል ይጠይቃል አንዱ ነገርተኛ ጎላ ባል አንደበት ደግሞ ራሱን የማያቃለሊል ነው አቅሙን አውቆ በመኖር እንግዲህ እስኪ አንድ ባንድ ለመተንተን ሞክር ይላል አደፍርስ እስኪ እናንተም አንድ ባንድ ለመተንተን ሞክሩ ሌጊዮን ሌጊዮን ምንድን ነው ሌጊዮን የዝሙት ጋኔን ሌጊዮን የሚባላል ስንቱን የጨዋ ልጅ አበላሽቷል ይመስልሃል እንዲሁ እየወንዙ ዳር እየውሃ መቅጃው እየተጻረራቸው እኔ እንዲህ ያለውን ነገር ከየት ያውቄ ሌጊዮን ብሎ ጋኔል አዎ አታውቅም አባዲስ አዲስ ያውጉህ ስለ እሱ እንደ መቤታችን የማእምናትን ጽዮኔን እንኳን እንድጠረጠርኮ ነው አሁን ደግሞ ስመኑን ጨዋታቸው አኮርዲዮ ብቻ ሆኗል ይሄው ሌጊዮን በአኮርዲዮ ተጭኖ እቤቱ ገብቷል ይሉኛል አኮርዲዮ ደግሞ ምንድን ነው አንድ እዚህ እኔ ቤት የሰነበት ከፍተኛ ፍርድ ቤት ዳኛ እህት ልጅ አለ እሱ የሚያጮኸው ነገር ነው የሚያጮኸው አዎ እሱማ ዘፈን ዘፈንኩ ብሎ ልቦ ወልቋል። ውንበርስቴ የሚባለው ተማሪ ቤት የማያመጣው ነገር የለም የውንበርሴት ተማሪ ነው ይሉኛላ እነሱ ሰዎች በከተማውም ወሪያቸው አላማረ አሁን በቅርቡ አንዱ አባት የውንበርስቴ ተማሪ ልጁን ገደለ ማለትም ትናንት ሙስ ገበያ ሰማሁ ምን አጠፋህ ብሎ ለንጉሳ እንታዘዝም የሚሉ አማርኛ አምጥተዋል ነው የሚባለው ለንጉሳ አንታዘዝም ለንጉሳ እንታዘዝም አይጥ ወልዳ ወልዳ ጅራቷ ሲደርስ ሲጥ ለማን ሊታዘዙ ነው ኋላ የማንም የድሃ ልጅ ሰብስበው እኮ ነው እንዲያው መከራቸውን የሚያውትኝ ንጉሥ ዘረ ድሃ ያው አመለ ነው ቢሾሙት ቢሸልሙት አሁን አህያን ቢያስጌጧት የትኛውን ግርማ ሞገስ ልታገኝ ይበጃ አድርጓል ሞት ሲያንሰው ነው ከራርን እንኳን የመሰለ ጨዋታን ሲያስከለክሉ እንዴት አኮርድዮ ፈቀዱ ምን አባቴ ላርግ ብለህ አጎቱ ወደ ደብረ ሲና ሲመለሱ ከአንድ ምስል ከሚያነሳ ጓደኛው ጋር እዚህ ከተቀመጡ ይኸው አስራ አምስት ቀናቸው ትናንት ቅዳሚ ያኳለፈ ምን እንሁም ናቸው አንዱ አደናድናለሁ ባይ ነው ሌላው ደግሞ የአገሩን ምስል አነሳለሁ ይላል አይ እሁንም ነገሩ አያምርም አባ እንዳሉት አሬ ሚካኤልን ምስል አንሳሊ ብለው ደግሞ ምን ያደረገ መስለ ቤት አባት ያውቄ ረሱን እሳ መስማቱ ይሻላል ግድ እነዚህ ምነዚህ የዩኒቨርስቲ ተማሪዎች ጠግበዋል በጣም ጠግበዋል ጠግበዋል እነዚህ ዩኒቨርስቲ ተማሪዎች ጥጋባቸው ምንድን ነው የሚበርደው ካገሩ ነባር ባህል ጋር የሚቃረን ነገር ማምጣትስ የትልቅነት መለኪያው ነው አደፍር እስከተሰኘው የዳኛቸው ወርቁ ልቦለር ላይ ደግሞ ሀምሳ አንደኛው ምዕራፍ ልጋብዛችሁ ለመሆኑ ጋሽ ጥሶ አንድ ነገር ልጠይቅህ መቼም ባህላችንን ከመረመርን ጥሩ ጥሩ እውነትና እምነት ይገኝባቸዋል የሚል አስተሳሰብ ስላለህ ምናልባት መልስ ይኖር ይሆናል አይ መልስ ባይኖረኝም እውነት ያጣሉ ብያላ አላምንም። እሺ የኢትዮጵያ ነገሥታት የሰለሞን ዘሮች ናቸው በሚባለው ታሪክ ትስማማለ ታምንበታለህ እንዴታ መስማማቱን ተወውና በእርግጥ አምንበታለሁ የሰለሞን ዘር ከሰማይ በታች ከምድር በላይ ለሰለሞን ያልተገለጠ ጥበብ እንዳልነበር አታቅም እንዴ እኮ ስለ ንግሥተ ሳባ ስለ ቀዳማዊ ሚኒሊክ ስለ ምን አዘረዘረ አትድ ከማምንበታልሁ ብያሃለሁ ሌላ ጥያቄ አለኝ ታሪክ ስትል ምን ማለትህ ነበር የጥንታዊቷን ኢትዮጵያን ባህል ወግ ልማድና ቅርጽ ፍልስፍናና ሃይማኖት አነሳስና ውድቀት የሚያሳይ ቃልም ሆነ የጽሁፍ ቅሪት ነው እና ይህንን ቅሪት አጥብቀን የያዝ ነው እኛ ብቻነን ነው የምትለው ሳንሆን ነው ያልኩት ሰለሞንና ሳባም ከቅሪቱ ውስጥ ናቸው ነው የምትለው አዎን ናቸው ቀዳማዊ ሚኒሊክ ከሰለሞን መወለዱ ይነገራል በእርግጥ በቅሪቱ ውስጥ ነው ጥርጥር የለውም ስለዚህ የኢትዮጵያ ነገስታት የሰለሞን ዘሮች ናቸው ብለን እናምናለን እኔ አልቀበለውም ለምን አትቀበለውም የምናብንበት አብዛኛው ነገር ራሳችን የፈጠርነው በመሆኑ ደጋግመን ተስማምተናል ስለዚህ እንኳን ታሪክ ያቆየውንና ድንገትስ ተፈጥሮ ቢሆን እንደ ሰደድ እሳት የሕዝብን መንፈስ ያዳረሰ መሆኑን ከተመለከትክ አንተ ብቻ የማትቀበልበት ምን ምክንያት አለህ የሌላው ሰው እምነት እኔን እንዳምንበት የሚገፋፋይ ምክንያት ሊሆን አይችልም አንደኛ የው የጥንታዊት ኢትዮጵያ ታሪክ የእኛም ታሪክ ቢሆን እኔ አልቀበለውም ሁለተኛ አብዛኛው የምናምንበት ነገር የራሳችን ፈጠራ ቢሆን በዚያኛው ፈጠራ አላምንም ህሊና ያልተቀበለውም ነው የምትለው አዎ ህሊና ያልተቀበለውም ህሊና ስላልተቀበለው እምነት ሊኖረኝ አይችልም ህሊና ያልተቀበለው ለምን ይመስልሃል ለምን እንደሆነ አላቅም ብቻ አልተቀበለውም ለመቀበል ስላልፈልግክ ነው ለምን አልፈልግም የባእር ተጽዕኖ የሚገዛ ስለሚመስልህ በራስ ስለማትተማመን ስለምትፈራ ስለዚህ ነው ለመቀበል የማትፈልገው ስማኝ እስኪ አንድ ነገር ልጠይቅህ ጠይቀኝ የምችለው ከሆነ መልሳለሁ ዘመናዊ ስልጣኔ እንደ ጋንዲ እንደ ኬኔዲ እንደ ኪንግ ያሉ የፖለቲካ መሪዎች እንደ ኢየሱስ እንደ መሐመድ እንደ ቡድሃ ያሉ የሃይማኖት መሪዎች እንደ ናፖሊዮን እንደ ደጎል ያሉ ጀነራሎች ለማፍራት እንደ ጣረች ነው ሁልጊዜ አዎ እንደ ጋሊልዮ እንደ ኒውተን እንደ ኤንስታይን ያሉ የሳይንስ ሊቆች እንደ ቤትሆቨን እንደ ሞዛርት እንደ ዮሐንስ ስትራውዝ ያሉ ሙዚቀኞች እንደ ሊዮናርዶ ዳይቬንቺ እንደ ራፋኤል እንደ ሚካኤል አንጀሎ ያሉ ኬንያት እንደ ዲዮስቲዮቭስኪ እንደ ሼክስፒር ያሉ ደራሲያን እንደ ፎክሌረር ደግሞ ጥሩ ነው ጥሩ ነው በዘመናዊ ስልጣኔ ዓላማ ተስማምተናል ማለት ነው በዚህ ዓላማ ከተስማማን ዘንድ እንግዲህ ኢትዮጵያ በበኩሏ ከሆነላት እንደ ሰለሞን አይነት መሪ ማግኘትን አርማ ማድረጓ እንዴት አዲስ ነገር ሊሆንብ ደግሞስ በሙሉ ልባችንና አይምሯችን ካመንበትና ከፈለግ ነው ሰለሞንን መሰል መሪ በኢትዮጵያ መሬት ላይ የማይበቅልበት ምን ምክንያት አለ ምክንያቱን አላቅም በቅሎባት ግን አላየሁም ከዚህ በፊት ተሳስተሃል እንግዲህ ልጅ ብዙ ብዙ ጠቢባን ብፁዓን ቆራጥና ኮምጫጫ የሆኑ ሰዎች በቅለውባታል ኢትዮጵያ እንደ የዛና እንደ ላሊበላ እንደ ሚኒሊክ ያሉ ጠቢም መሪዎች እንደ አምደ ጽዮን እንደ ቴዎድሮስ እንደ መኮንን ያሉ የወታደር መሪዎች በቅለውባት ይሆናል እሺ የበቀሉባት ከመሰለ ዘንድ ዛዲያ በእርግጥ ባርማችን ካምንን ታላቅና ብፁዓን ሰዎች የማንፈጥርበት ምን ምክንያት ሊኖር የሚችል ይመስልሃል እርግጥ ነው እምነታችን የድንገተኛ ስሜት ጉዳይና ጉንጭ አልፋ ሆኖ ከቀረ ከስም ብቻ መኖር ለሮማውያንም ሆነ ለግሪኮች ወደፊትም ለአሜሪካውያኖችና ለመስኮቦች የሚበጃ አይሆንም ምድር በሰው መሰል ዲያብሎሶች እንደ ተመራች ትቆያለች ስጋን ወደ መርዝ በረከትን ወደ መርገም በሚለውጡ መሪነታቸውን በመጥፎ ተግባራቸው ብቻ የምናቅላቸው ውለታቸውን ወህኒ ቤት በመጣል የምንከፍላቸው መሪዎች እምነታችንም መሽቶ እንደሚጠፋ ጥላ እንደሚበተን አዋራ ይሆናል እና አርማው ምንም ይሁን እምነታችን ነው ዋናው መሳሪያ ነው ምትለው አዎን እምነታችን ነው ዋናው መሳሪያ ዛፍ ፍሬው ውስጥ እንደሚደበቅ የምንፈልጋቸው ሰሎሞኖች ጻድቃንና ሰማእታት ኢትዮጵያ ፍላጎታችንና ዓላማችን ውስጥ ይደበቁ እንጂ መውጣታቸው አይቀርም መቼ ነው ታዳ የሚወጡት እነዚህ ሰለሞኖች ጻድቃንና ሰማዕታት አትሸኩል ይወጣሉ ነበሩ አሉ ይኖሩናል በአርማችን በእምነታችን ውስጥ ስለ ተደበቁ የለሉ አይምሰልህ ፍራት የለሽ ስስት የለሽ ፍርድ አዛቤ የጥበብ ምንጮች የሚሆኑ ሐዘንን ደምሳሽ ብስጭትን አጥፊ ሕይወታቸው የኢየሱስን መንገድ የተከተለ በማጣት የማይጨነቁ በማግኘት የማይፎክሩ በጠቅላላው ለዓለማዊ ድሎት የማያፈችሉ ጽኑ ብሩህ ታጋሽ እርጉ ሰለሞኖቻችን ጻድቃኖቻችንና ሰማዕቶቻችን ይወጣሉ ከየፍሬዎቻችን ከእኛ የሚፈለገው በእምነታችን ብቻ ጸንቶ መገኘቱ ነው በእምነታችን ብቻ ጸንቶ መገኘቱ ሰማኝ አደል ከእኛ የሚፈለገው በእምነታችን ብቻ ጸንቶ መገኘቱ ነው